ሰላም ጤና ይስጥልን ተመልካቾቻችን። ይህ በሕግ አምላክ የተሰኘው ሕግ ጉዳዮች የሚዳሰስበት ሳምንታዊ ቴሌቪዥን ፕሮግራም ነው። ጀምሯል። የዕለቱ የዊትል ሰ ጉዳያችን ከሕግ የበላይነት ጋር ተያይዞ አንዳንድ ነጥቦችን እያነሳን እንቆያለን። አብራችሁ ቆዩ። እንግዶቼ አቶ ደሳሌ ከበደ በፌደራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ጽሕፈት ቤት ኃላፊ፣ እንዲሁም የሕግ አቶ ሞገስ አደኛ የሕግ አማካሪና ጠበቃ፣ እንኳን ሰለመጣችሁ። እንኳን ለዊታችን ሰ ጉዳይ ሆኖ የተመረጠው የሕግ የበላይነት ማለት ምን ማለት ነው ከሚለው ጥያቄ ብነሳ ይሻላል። የሕግ የበላይነት ሲባል ያው በሕገ መንግስቱ የኢፌዴሪ ሕገ መንግስት ማለት ነው አንቀጽ 9 ላይ በግልጽ አስቀምጦታል። የሕግ የበላይነት ሲባል የግድ ሕገ መንግስቱ ብቻ አይደለም፣ ሕጎች ሁሉ የበላይ ሕግ ሕገ መንግስቱን ብቻ አይደለም ማየት ያለብን። ሌሎች አዋጅ ደንብና መመሪያዎችም የራሳቸው የሆነ አቅም አላቸው። ስለዚህ የሕግ የበላይነት ጉልበት አላቸው። ሃይራርኪካሊ የራሳቸው የሆነ አቅም አላቸው። አንዱም በአንዱ እየተካካ ተፈጻሚ ማድረግ ትችላለህ። እንዳጠቃላይ ግን የሕግ የበላይነት ሲባል በሕገ መንግስቱ አንቀጽ 9 መሰረት ማንኛውም ዜጋ፣ የፖለቲካ ድርጅት፣ የመንግስት ባለስልጣን፣ ኃላፊዎች፣ ማህበራት በሕግ ጥላ ስር ሆነው ወይም ደግሞ ከሕግ በታች ሆነው ሕጉን የማክበርና የማስከበር ግዴታ አለባቸው ሲሆን፣ ከዚህም በተጨማሪ ደግሞ ኢቭን የሀገሪቱ ትልቁ ወይም ደግሞ ከፍተኛ የስልጣን ባለቤት የሚባለው ፓርላማ ወይም ደግሞ ሕግ አውጪውም ቢሆን ራሱ ያወጣውን ሕግ ከሕግ በታች ሆኖ ወይም በሕግ ጥላ ስር ሆኖ ሕጉን የማክበርና የማስከበር ግዴታ አለበት ማለት ሲሆን፣ አጠር ባለ መልኩ የሕግ በላይነት ሲባል በሕግ ጥላ ስር መሆን ወይም ደግሞ ከሕግ በታች መሆን ማለት ነው። ማለትም እንግዲህ ወንድሜ ብዙ ብሎታልና ምናልባት የሚጨምረው ኢትዮጵያ ሕግ በላይነት በኢትዮጵያ ብቻ የሚተገበር አይደለም፣ ዓለም አቀፋዊ ጽንሰ ሐሳብ ነው። በጽንሰ ሐሳብ ደረጃ ኢትዮጵያ የዓለም አቀፉ ማህበረሰብ አንዱ አካል እንደመሆኗ የራሷን የቻለች ሉዓላዊ ሀገር ብትሆንም የዓለም አቀፉ ማህበረሰብ አካል ነች። የሕገ መንግስቱን መሰረት አድርጋ የተቀበለቻቸው፣ የፈረመቻቸው፣ ያጸደቀቻቸው የዓለም አቀፍ ስምምነቶች ወይም የሕግ ድንጋጌዎች አሉ። እነዚህ ሕግ ድንጋጌዎች የሀገሪቱ ሕግ አካል ሆኖ በሕገ መንግስቱም እውቅና ተሰጥቷቸው በዛም የመንግስት አስፈጻሚው ሕግ ተርጓሚውና ሕግ አውጪው የሚመሩበት አሰራር አለ እና የሕግ በላይነት እንደ ጽንሰ ሐሳብ ብዙ ዘመናትን ያስቆጠረ በሌላው ዓለም የነበረና ወደኛ ሀገር ስንመጣ እኛ ፌደራላዊ የመንግስት አወቃቀር ስርዓት ከመከተላችን በፊት በተለያየ አንግል በአህዳዊ መንግስት ስርዓት በነበርንበት ጊዜም ስንጠቀምበት የነበር ነው ጽንሰ ሐሳብ ነው። አሁን ግን ባለንበት ተጨባጭ ሁኔታ ሶስቱም የመንግስት መዋቅሮች አስፈጻሚው፣ ህግ ተርጓሚው፣ ህግ አውጪው የሚገዙበት አንዱ ሌላውን የሚቆጣጠርበት ለሶስቱም ገዢው ህግ የሆነበት ማለትም የህግ የበላይነት ነው። ለህግ ይገዛሉ። ህግ አውጪው ላወጣው ህግ ይገዛል። ህግ አስፈጻሚው ደግሞ በህግ አውጪው ለወጣው ህግ ይገዛል። ህግ ተርጓሚው ደግሞ በተመሳሳይ በወጣው ህግ አግባብ ይተረጉማል። ስለዚህ ህግ የበላይነት የሚባለው ጽንሰ ሐሳብ ሰዎች መርህን መሰረት በማድረግ ህግን መሰረት በማድረግ የሚገዙበት አሰራር፣ ሰዎች እንደፈለጉ በዘፈቀደ ሰዎችን የማይመሩበት ወይም የማይገዙበት አሰራር፣ በህግ ብቻ ህግና ህግ ሰዎችን ይዳኛል። ህግና ህግ በህግ ፊት ሁሉም ሰዎች እኩል ይሆናሉ። የህገ መንግስቱ ደግሞ በኢትዮጵያ ተጨባጭ ሁኔታ ለሁሉም ህጎች በላይ ነው። የክልል ህገ መንግስቶችን ወይም በክልል ደረጃ የወጡ ህገ መንግስት የክልል ህገ መንግስታትን ጨምሮ የሁሉም በላይ ህገ መንግስቱ ነው። ስለዚህ የህግ በላይነት ሲባል አንደኛ የህገ መንግስት ሉዓላዊነትን፣ የዜጎች ሉዓላዊነትን፣ የሀገር ሉዓላዊነትን ሁሉም ሊያካትት ይችላል። ዞሮ ዞሮ በህግ መገዛት የሚለውን ነገር ልንመለከት እንችላለን። በአንድ ሀገር ውስጥ ተረጋግጧል ሊባል የሚችለው አጠቃላይ የህዝብ መንግስትም የህብረተሰቡን ሰላምና ደህንነት በቀዳሚነት ማስጠበቅ ሲችል ህግም ሲከበር ጭምር ነው እና እንደው የህግ የበላይነትን ከሰላም ጋር ማያያዝ እንችል ይሆን? ህግና ሰላም የሚለው ነገር ወይም ደግሞ የህግ የበላይነት ሰላም የሚለው ነገር አንዱን ከሌላው መለየት አንችልም፣ አንድ ናቸው የሚል ሀሳብ አለኝ። ህግ ባለበት አካባቢ ነው ሰላም የሚኖረው። ሰላም ባለበት አካባቢ ደግሞ ህግ አለ፣ የህግ የበላይነት አለ። የህግ በላይነት
ለማስከበር ይግድ ሰላም ሊኖር ይገባል። አሁን የዜጎች መሰረታዊ መብቶች የሚባሉ ነገሮች አሉ። ለምሳሌ ሰብአዊ እና ዲሞክራሲያዊ መብቶች፣ ማህበራዊ መስተጋብር ወይ ማህበራዊ ህይወት፣ ኢንዱስትሪያዊ ሰላም፣ የሀገሪቱን ልማት ለማስቀጠል ለማስፈጸም ከተፈለገ የግድ የህግ በላይነት ሰላም ተጣጥሞ መሄድ መቻል አለባቸው። ሰላም ከደፈረሰ እነዚህ መሰረታዊ መብቶች ልናገኛቸው አንችልም። ሰላም ካለ የህግ በላይነት አለ። ያው ለማልቀስም ለመቅበርም ሰላም ያስፈልጋል። ሰላም ያስፈልጋል። ለምሳሌ ማለት ነው አንድ ኢንቨስተር በየትኛውም የኢትዮጵያ ክፍል ካፒታሉን ፈሰስ ማድረግ ይፈልጋል ወይም ደግሞ ኢንቨስት ማድረግ ይፈልጋል። ፈሰስ ከማድረጉ በፊት ምንድን የሚያስበው? ሀገር ሰላም ናት ወይ? የህግ በላይነት ተረጋግጧል ወይ? ውቀቱን፣ ጉልበቱን፣ ካፒታሉን ፈሰስ አድርጎ ዋጋልባ እንዳይሆን ጥንቃቄ ሊያደርግ ይችላል። እነዚህ መሰረታዊ ነገሮች ካጠና በኋላ ነው ሀብቱን ጉልበቱን ፈሰስ የሚያደርገው። አለበዛ ግን ሊከስር ይችላል። አሁን በየትኛውም የኢትዮጵያ ክፍል እንደምናውቀው ኦሮሚያ ክልል ላይ ባለፈው በሀጫሉ በአርቲስት ሀጫሉ ሁንዴሳ ሞት ምክንያት በርካታ ሰዎችና በርካታ ንብረቶች ወድመዋል። ያ ምንድን ነው? የሰላም እጦት ነው። በህይወት ዘመኑ ጥሮ ግሮ ያፈራውን ንብረት በአንድ ጊዜ ሲወድምበት ሀገር ሰላም አይደለችም ማለት ነው። የህግ የበላይነት ደግሞ ሊከበር አይችልም። መሰረታዊ መብታችንን ልናረጋግጥ የምንችለው ሰላም ሲኖር፣ ሰላም ሲኖር ደግሞ የህግ የበላይነት ይረጋገጣል። ማስቀጠል እንችላለን የሚል ሀሳብ ያለ። ልክ ነው መንግስት እንዳልከው። በተለይ ደግሞ የውጭ ኢንቨስተሮች ኢንቨስት ወደሚያደርጉ ብሌድ ሲሉ አጠቃላይ የሀገሪቱን ስርዓተ ህግ ይመለከታሉ። ያሰራል አያሰራም እና ኢንቨስትመንት አካባቢ ያለ ህጎችንም ቢሆን ይመለከታሉ። እሱ ብቻ ሳይሆን ኢንቨስተር ብቻ አይደለም፣ ቱሪስቶችስ በገቢያቸው በቱሪዝም ላይ የተመሰረቱ ሀገሮች ላይ ያለውን የሰላም ሁኔታ ከተመለከትን በጣም ስቴብል ናቸው። ወደ እኛ ሀገር ተጨባጭ ሁኔታ ስንመጣ ወደ ኢትዮጵያ ለምሳሌ ቱሪስት ስመጣ መረጃዎችን ይሰበስባል። አካባቢው ያለው የሰላም ሁኔታ ወይም የሰላም እጦት ጋር ተያይዞ ያሉ ጉዳዮች ይመለከታል። እንዲሁ አይመጣም፣ ጉግል ያደርጋል፣ ሰርች ያደርጋል። ከዚያ በኋላ መጨረሻ ላይ ሰላምን መሰረት አድርጎ ይመጣል። ሌላኛው በዚያ ሂደት አንድ ቱሪስት ስመጣ ተዝናንቶ የውጭ ምንዛሬ እኛ አግኝተንበት እንደ ሀገር ነው የምመለሰው። መብቴ በዛ ሂደት እኔ በዛ ሀገር በምመላለስበት ወይም በምገባበት ጊዜ በቆይታዬ መብቴ ይጠበቅልኛል ወይ ብሎ ያስባል። መብቴ ብጣስ በምን አይነት ፍጥነት ነው እዛ ሀገር ፍትህ ማግኘት የምችለው? የኔ መብት ሳይሸራረፍ ተዝናንቼ ተደስቼ መመለስ ይችላለሁ ወይ? ያን ያክል ነው የምመለከተው። ስለዚህ ሰላምን ከኢንቨስትመንት ባለፈ የሰላም መኖር በጣም ዘርፈ ብዙ ጥቅም ነው ያለው። የተረጋጋ ኢኮኖሚ አጠቃላይ ለኦቨርኦል ኢኮኖሚ በሁሉም ሴክተሮች ለምሰሩ ስራዎች ግብርናውን በል ቱሪዝሙን በል ሰርቪስ ሴክተር ላይ ያለውን በል ኢንዱስትሪውን በል በንግድ ይሄ ኢምፖርት ኤክስፖርት ዋትስ ሁሉም ዘርፍ ላይ ሰላም መሰረታዊ ነው። ሰላም መሰረታዊ እንዲሆን ደግሞ ጠንካራ የማስፈጸም አቅም፣ የህግ በላይነት የማስከበር ሁኔታ፣ ዝንባሌዎች፣ አተገባበር፣ ታሪክ ያስፈልጋልና ያንን ሁሉም መመልከት አስፈላጊ ነው ለማለት ያክል ነው። እንግዲህ አጠቃላይ ሰላምና የህግ በላይነት ነጣጥሎ ማየት የሚቻል አይደለም። የህግ በላይነት ሲከበር ነው ሰላም የሚኖረው። እና ያው እንደምናያቸው ደግሞ ከዚያም ከዚህ የሚታዩ አለመግባባቶች ብቻ ሳይሆን አጠቃላይ ጭካኔም የተሞላባቸው ግድያዎችንም እንደ ጅምላ ማለት እስከሚቻል ድረስ እነሱ የህግ በላይነት ያለመረጋገጥ ውጤት ናቸው ብሎ መደምደም ይቻል ይሆን? በአንድም ሆነ በሌላ የህግ በላይነት ከሌለ ሰዎች በህግ ሳይሆን በፈቃዳቸው ነው የሚገዙት፣ ወይም ጉልበተኛ ነው የሚመራው። ድሮ የህግ በላይነት የሚባለው ጽንሰ ሀሳብ ከመምጣቱ በፊት ንጉስ አይከሰስም ሰማይ አይታረስም የሚባል ሀሳብ ነበር አይደለም? አሁን ጉልበተኛ አይከሰስም ሰማይ አይታረስም አይነት ሀሳብ ሊመጣ ይችላል ማለት ነው። ስለዚህ እንደፈለገ ሊመራ የሚችለው ማን ነው? ማፊያ ነው ማለት ነው፣ ወንበዴ ነው ማለት ነው፣ የሚገድል ሰው ነው ማለት ነው፣ የሚያስገብረውም የሚገዛውም ያ ጡንቻ ያለው ሰው ነው ማለት ነው። የህግ በላይነት ግድያ ባለበት አካባቢ አለ ማለት አይቻልም። ፍርድ ቤትም በአግባቡ ስራውን መስራት አይችልም። ዳኞችም ተረጋግተው ውሳኔ መጻፍ አይችሉም፣ ማስፈጸምም አይችሉም። አቃቤ ህግም በአግባቡ ክሱን መስርቶ ጥፋተኛውን ለይቶ መክሰስ አይችልም።
የህግ ድጋፍ ለሚያስፈልጋቸው ህብረተሰብ ክፍሎችም ጠበቆችም የግል ጠበቆችም ሆነ ተከላካይ ጠበቆች ተገቢውን አገልግሎት መስጠት አይችሉም። ስለዚህ አጠቃላይ ማህበራዊና ኢኮኖሚያዊ መስተጋብሩ ይናጋል ማለት ነው። ያ ማለት የህግ በላይነት በቃ አከተመለተው የለም ማለት ነው። በሌላ ቋንቋ በእንግሊዘኛው አነጋገር ያ ሀገር ባናና ሪፐብሊክ ነው ማለት ነው። ጉልበት የሌለው ጉልበተኞች የሚገዙት በጦር አበጋዞች የሚመራ እዚያም እዚህም በቡድን የሚመራና በጦር ወይም በጥምጫ የሚመራ ሀገር ይሆናል። የህግ በላይነት ጉዳይ እዛ ጋር ያከትማል ማለት ነው። የጸጥታ መዋቅሩ ማጠናከር ብቻውን የህግ በላይነትን ሊያረጋግጥ አይችልም። ምክንያቱም ጠንካራ ጸጥታ መዋቅር ያላቸው ሀገሮችም የህግ በላይነት ሲሸራረፍ እንመለከታለን። ተጠያቂነትን ነው ማጠናከር ብቻ ሳይሆን ተጠያቂነት አካውንታቢሊቲ ያ ጠንካራ አድርገ ቀጥለ አካውንታቢሊቲን ማስፈን መቻል አለበት ወይም ተጠያቂነትን ማን የጸጥታው መዋቅር የደህንነት መዋቅር እያንዳንዱ ስራ የራሱ ስራ ኃላፊነት አለ ድርሻ አለው። ከቀበለ ጀምሮ እስከ ፌደራል ድረስ ሃይራርኪ ቢሮክራሲው አለ አይደለም። በዛ ቢሮክራሲ እያንዳንዱ ቀደም አንስቻለሁ የጸጥታ መዋቅሩ ባለፈ ህግ አውጪው ጋር ህግ ተርጓሚው ጋር ኦኬ ምን ያክል ምን ነው አካውንታቢሊቲ ሰፍኗል ወይም ተጠያቂነት በአግባቡ ከዚህ በፊት አስተማሪ እርምጃዎች የተወሰዱበት ነገር አለ ወይ? ኦኬ ሌትስ ሴ ሻሸመኔ ወይም አዋሳ በጸጥታ መዋቅሩ ድክመት ምክንያት የተፈጸመ የህግ በላይነት ጥሰት ወይም የወንጀል ድርጊት ወይም ሰብአዊ መብት ጥሰት ካለ ከዛኛው ሌላኛው ኮሪደር ላይ ተንኮል ለመስራት መጥፎ ማን ምርጥ ተመክሮ ሳይሆን ክፉ ተመክሮ ይወሰድ ያለው መደላድል ይሆናል መደላድል ይሆናል። ምን ያክል የህጎቻችንን ስንተገብር ምን ያክል ህጎቻችን የዲተረንስ ኢፌክት አላቸው ወይም ምንድነው ድጋሚ ተመሳሳይ ጥፋት ወይም ድጋሚ ተመሳሳይ ጥሰት እንዳይፈጸም ምን አይነት እርምጃዎች ናቸው የተወሰዱ ያሉት? ተጠያቂነት የማስፈን ድርግት ስሩአውት በሀገሪቱ በፍቲ ስርዓት ሊሆን ይችላል ለጸጥታ መዋቅር ሊሆን ይችላል አለ ወይ የምለውንም ጭምር አንድ ላይ መመልከት ተገቢ ይመስለኛል። ሌላኛው ግን እዚህ ጋር እንዳልከው እዚህ ከተጠያቂነት ጋር ተያይዞ አንደኛው የህገ መንግስቱ የቆመባቸው አምስት ምሰሶዎች ከሚባሉት ከተጠያቂነት እናላችሁና ክሪቲካል ነው እንዳልከው እንደው ቆይት ብዬም መጣበታለሁ ምናልባት የጸጥታ ጠንካራ የሆነ የጸጥታ መዋቅር ከተጠያቂነት ጋር ያለ መስፈን ችግር ነው። ትክክል ቀደም ለ እንደገለጽከው ወደ ሻሸመኔ ያዋሳ አካባቢ የነበረው የጸጥታ ኃይል አስፈላጊ ምርመራ ተደርጎ እርምጃ እስካልተወሰደበት ድረስ ለቤንሻንጉሉ የጸጥታ መዋቅር ጥሩ ተሞክሮ ይሆናል። ጥሩ ምርጥ ለክፉ ጥሩ ተሞክሮ ሳይሆን ክፉ ተሞክሮ ነው መሆኑ ኮ ለክፉ እሱ ብቻ ሳይሆን የተጠያቂነትን ማየው በብዙ አንግል ነው። ወንጀል ሲፈጸም እያየ መረጃውን ግን ለምመለከተው ሪፖርት ካላደረገም ወንጀል ካደረገው እኩል ተባባሪ ነው። ሃይማኖት አለን ሁላችን ሃይማኖት አለን። ይሄ ድርጊት የተፈጸመባቸው እያንዳንዳቸው አካባቢዎች ቢትድ ቤተክርስቲያን አለ መስጊድ አለ ሃይማኖት የሌለው ሰው የለም ቤተሰብም የሌለው ሰው የለም። ተጠያቂነትን ከተቋማት እስከ ግለሰቦች ድረስ የማስፈን ሁኔታ ምን ያክል ነው? እኛ ጋር በጣም ሊል ነን በጣም ደካማ ነው። ወጣቱ ትውልድ በጣም ራዲካላይዝድ የሆነ ነው ያለው። ያንን ራዲካላይዝድ የሆነው ወደ ሃይማኖት ተቋማት ስንሄድ የሞራል እሴቶቻችን የየራሳችን መጻፍ የሚያዘው ቁርአኑም መጻፍ ቅዱሱም የሚያዘው በተከታዮቻችን ላይ የመተግበርና ፈርሃ እግዚአብሔርን ፈጣሪን እንዲፈሩ ከማድረግ አንጻር ተጠያቂነትን በመድረም በሰማይም ማለት ነው። እኛ ስለ ምድራዊ ህግ ስናወራ ያኛውንም መርሳት የለብንም። ምክንያቱም ያኛውን ደግሞ ስናስብ ደግሞ ፈጣሪ ራሱ መተወደልን መስራው እኛውንን መንሰራው እኛው ህግ ፈጥረናል ሶሻል ኮንትራክት ነው በዛ መሰረት እየተመረን ነው። ግን ምን ያክል ተጠያቂነን በቤተሰብ በቤተ እምነት በሀገር ሸማግሌ በሃይማኖት አባት እዛ አካባቢ እኮ ብዙ ሃይማኖት አባቶች ይኖራሉ። ነገር ግን ወንጀሉ የተፈጸመው ጠቁሙ ቢባል ጠቁሞ ያስዛሉ ምስክር ይሆናል ወይ? ምስክር ከሆነ ደግሞ በቂት ፕሮቴክሽን ይሰጣቸዋል ወይ? እዛ ውስጥ የመብት ጥሰት የተፈጸመባቸው ሰዎች ሲያዙ ደግሞ የዓለም አቀፍ የሰብአዊ መብት ድንጋጌዎችን መሰረት ተደርጎ ተገቢውን የህግ አገልግሎት እንዲያገኙ የሚደረግበት ጠንካራ ስርዓትም አለን ወይ? ያ ስርዓት ትስጣስ
ተጨማሪ ተጠያቂነት አለ ወይ? የህግ የበላይነት እናስከብር፣ ሌላ መብት ጥሰት እንዳይፈጸም። የጣሱ ሰዎች ካሉ በህግ አግባብ ይጠየቃሉ። ነገር ግን እነዛ ሲጠየቁ ደግሞ የሚያዙበት አያያዙም ጭምር መታሰብ አለበት። ስለዚህ ማህበረሰባች ህግ የህግ ምን ነው የበላይነትን ስናስብ ተጠያቂነትንም ጎን ለጎን ስናስብ በጣም እያንዳንዱ ሰክተር እያንዳንዱ ሶሻል ኮ ምን ኢንስቲትዩሽንም ጭምር መመልከትም አስፈላጊ ነው ብዬ ነው ማስበው። ነው ምናልባት ከህገ መንግስት እንደው መለስስንል ያንዳንድ ክልል ህገ መንግስት ወጣ ያለ ሳቢ ያለ ከኛው ከፌደራል ህገ መንግስት አንጻር በመነሳት አንዳንድ ነገር ማለት እንችላለን። አንዱን ባለቤት አንዱን ባይተዋር የሚያደርገው ድንጋጌ አግባብነት የለውም። ይህ ህገ መንግስታዊ ነው፣ አንኮንስቲቱሽናል ነው። አንኮንስቲቱሽናል ብቻ ሳይሆን አንጀስት ሎ ነው። በራሱ ከተፈጠረው አንጻር ስንመለከት አንጀስት ነው። ከኛ ህገ መንግስት አንጻር ስንመለከት አንኮንስቲቱሽናል ነው፣ ህገ መንግስታዊ አይደለም። ይህ ህገ መንግስታዊ ነውና ተፈጻሚነት ሊኖረውም አይገባም። ይህም ጠንካራ ስርዓት ቢኖረን ጠንካራ ተጠያቂነት ያለውን ስርዓት ላለፉ 20 ምናምን አመታት ገንብተን ቢሆን ኖሮ ይሄንን ቅርጽ ማሳዝ እንችል ነበር። ማንኛውም ኢትዮጵያዊ ዜጋ በህገ መንግስቱ አንቀጽ 32 መሰረት በየትኛውም የኢትዮጵያ ክፍል ተዘዋውሮ የመኖር ህገ መንግስታዊ መብት እንዳለው በግልጽ አስቀምጧል። በየትኛውም የኢትዮጵያ ክፍል ሲኖር ደግሞ ንብረት የማፍራት መብቱ ደግሞ በተመሳሳይ መልኩ ተረጋግጦለታል። በየትኛውም የኢትዮጵያ ክፍል በአሁኑ ሰዓት የፌደራል መንግስት በሚቀርም መልኩ ችግር እየፈጠረ ያለው አካል ማን ነው የሚለው ነገር ግልጽ ነው፣ ይታወቃል። ክፍተታን አለ። ዜጎች ሲፈናቀሉ፣ ሲሞቱ፣ ጉዳት ሲደርስባቸው፣ ሲያለቁ፣ ሲያነቡ፣ በህይወት ዘመናቸው ጥሮ ግሮ ያፈሩትን ሀብት ሲወድምባቸው ማን ነው ተጠያቂ የሚለው ነገር በጣም ትልቅ አጀንዳ ነው። ለከነ ሞገስ ወነታን አለ ገብቶኛል። ስለዚህ ይሄን መሰረታዊ መብታቸው ሊያጡ አይገባም። እንደ ባለሙያኛ እንደ ህግ ባለሙያ እዚህ ጋር ሰቀርበን ለህዝብ ይሄንን መልእክት ስናስተላልፍ አስተማሪ መሆን ስላለበት ነው። የህግ የበላይነት ወይም የህግ ጥሰት ሲፈጸም ወይም ከመፈጸሙ በፊት እርምጃ መውሰድ የቻሉ ይሄንን ያላደረጉ አስተዳዳሪ አካላት ህዝብን የመምራት ሞራላዊ ብቃት አላቸው ብዬ አላምንም። አንደኛ። ሌላኛው ኢንጀስቲስ ኤኒዌር ኢዝ ትሪት ቱ ጀስቲስ ኤቭሪዌር የሚባል አስተሳሰብ አለ። ማለትም በአንደኛው ወይም የሆነ አካባቢ የሚፈጸም ኢፍትሃዊነት በየትኛውም አካባቢ ላለ ፍትሃዊነት ስጋት ነው። ስለዚህ ከዚህኛው ሀሳብ ስንነሳ ተጠያቂነት፣ አስተዳደራዊ ተጠያቂነት፣ ስራቸውን ስልጣናቸውን መልቀቅ፣ ቀጥሎ ለተፈጠረው ነገር በቸልተኝነት ተሳትፎ እንዳላቸውም ሊታሰብበት ይገባል ብዬ ነው ማስበው። ምክንያቱም ወንጀል ሊፈጸም የሚችለው ወይ ሆን ተብሎ ነው ወይ በቸልተኝነት ነው። ይሄ ወንጀል ድርጊት ሲፈጸም በቅርብ ርቀት ሆኖ እየተመለከተ ዝም ያለ አካል ካለ የጸጥታ አካል ሊሆን ይችላል፣ ፖሊስ ሊሆን ይችላል፣ ዋትሶቨር የመንግስት ባለስልጣን ሆኖ በቅርብ ርቀት እየተከታተለ ይህንን ነገር ማምከን የቻለ ያንን ካላደረገ በወንጀልም ተጠያቂ መሆን አለበት፣ በአስተዳደራዊ ደረጃም ተጠያቂ መሆን አለበት። ያንን ሳይጠብቅ ደግሞ ስራውን መልቀቅ አለበት ብዬ ነው ማስበው። እንግዲህ ይሄ የበላይነትን በተለይ የዳኝነት አካሉ እንደ አንዳንዴ በተለምዶ የዳኝነት አካሉ ስንል አቃቢ ህጎችና ሌሎችን እንመጣበታል እነሱን ያገለለ አጠራር መስለተኛል። እንግዲህ የዳኝነት አካሉ ሲባል ለእኔ አቃቢ ህግም አለ ፖሊስም አለ እንደ ደግሞ ስሙ ተጠቅቶ የማያውቅ በተለይ እንደ በሚዲያም በምንም የተከላካይ ጠበቆችም የሚባል አለ። ስለዚህ እነሱ ጋር ተያይዞ የህግ የበላይነትን ሊያረጋግጥ የሚችል ውሳኔ፣ የህግ የበላይነትን ሊያረጋግጥ የሚችል ምርመራ ሊያካሄድ የሚችሉት በተቻለ መጠን ችግሩ እንደ ችግር ችግሮችን ማጣራት ያስፈልግ ይሆናል። ነገር ግን በተለይ እንደው ለአንድ አይነት ለተመሳሳይ ሙያ ተመሳሳይ ክፍያ መክፈል ያለበት መስሎ ይታይና ከዚህ ጋር ተያይዞ ደግሞ ከአንድ ክልል ወደ ክልል ከክልል ወደ ክልል ቀላል የማይባል ከፍተኛ የሚባል ልዩነት አለ። ይሄ በጀትን ከማስተዳደር አንጻር እንደውም ልትረዳ ትችላለህ አቶ ደሳለኝ፣ እዛው ጠቅላይ ፍርድ ቤት ስላለህ ጠቅላይ ፍርድ ቤት ሰራ ከሚባሉ አንደኛው ሰራ በዚህ ሁለት ዓመት ውስጥ የበጀት ፍሪደም ማግኘቱ ነው። እስካሁን አስፈጻሚው አካል ነበር እየቆነጠረ ጠቅላይ ፍርድ ቤት ይሄ ይገባሃል የሚለው፣ አሁን ግን በቀጥታ በጀቱን ያቀርባል ምክር ቤቱ እንትን ይለዋል ካልተሳሳትኩ። የፌዴራል ፍርድ ቤቶች በምለው ቢስተካከል የፌዴራል ፍርድ ቤቶች ጥሩ የፌዴራል ፍርድ ቤቶች። ስለዚህ ከዛ አንጻር
ይሄ ጉባኤው ነው ዳኝነት አካሉንም ጉባኤው ደሞዝ አጠቃላይ ይሰራል ከምክር ቤት ጣልቃ ግብጋታ ይዞ እስኪ ብናነሳ ተብለን አርገን ጥያቄዎች ምንድነው ተከላካይ ጠበቃ ጋር አሁን መጀመሪያ ቢጀምር ጥሩ ነው ብዬ ነው ማስበው የጽፈት ቤቱ ማላፊ ስለሆንኩኝ መለከተኛል መሰረታዊ መረጃዎችንም ለህብረተሰቡ ቢሰጥ ጥሩ ነው ብዬ አስባለሁ እንደኛ ሀገር ተጨባጭ ሁኔታ ተከላካይ ተከላካይ ጠበቃ በሚጠበቀው ያክል ለቀደም ወንድሜ ሞገስ አስፈጻሚ ማጠናከር አስፈላጊ ነው የሚል ሐሳብ ነው ተከላካይ ጠበቃን ካላጠናከርክ አስፈጻሚውን አጠናክረ ጉልበት ያለውን ጉልበት ከሌለው ጋር ነው የምታማግተው ከፌደራል እስከ ወረዳ ድረስ አስፈጻሚው አቃቤ ህግ ክስ መሰርቶ ፖሊስ መርማሪው ሁሉም ተደራጅቷል ተከላካይ ጠበቃ ግን ያን ያክል አልተደራጀም በአዋጅ ራሱን የቻለ ባለበጀት መስሪያ ቤት ተቋም ሆኖ መደራጀት አለበት ፌደራላዊ ስርዓት የሚከተሉ ሀገሮችን እንደው ባጭሩ አቶ አደሳሌ እዚህ ጋር ምክንያቱም ማህበረሰብ እንዲረዳ ተከላካይ ጠበቃ ነው ባጭሩ ምንድነው የሚያግዘው ተከላካይ ጠበቃ በዋናነት እንደ ከክልል ያለው አሰራር ይለያያል በወንጀልም በፍትህም በክልል ደረጃ ይሳተፋሉ በፌደራል ደረጃ ያለው ያሁን እኔ የሚመራው የፌደራል ጠቅላይ ፍርድ ቤት ተከላካይ ጠበቆች ጽህፈት ቤት በወንጀል ጉዳይ በግላቸው ጠበቃ የማቆም አቅም ለሌላቸው የህብረተሰብ ክፍሎች የነጻ ደረጃውን ተጠበቀ በወንጀል ብቻ ነው በወንጀል ነው አሁን በፌደራል ደረጃ እኛ ጋር አገልግሎት ሰጠን ያለ ነው በነጻ የህግ አገልግሎት ጥብቅና አገልግሎት ከመጀመሪያ ደረጃ እስከ ሰበር ድረስ ያለው በነጻ ነው የሚሰጠው ነገር ግን ኦሮሚያ ክልል ደቡብ ክልልና አንዳንድ ክልሎችም ይነድ በፍታበርም በወንጀልም እኛ ጋር በፍታበርም በግላቸው መጥቶ ሰዎችን የምክር አገልግሎት የሚሰጥበት አለ በወንጀል ውሳኔ ለምሳሌ በሙስና ችሎት በነጻ የወጣ ግለሰብ ካለ ያ ንብረት እንድለቀቅ ያ በፍታበር በዛው ችሎት እንዲወሰን የማድረግ ስራ በእኛም ተከላካይ ጠበቆች ይሰራበታል ነገር ግን ፕራክቲካሊ የፍታበር ችሎቶች ለተከላካይ ጠበቃ መከፈል የማይችሉ የህብረተሰብ ክፍሎች አገልግሎት እንዲሰጡ ተደርጎ ያቀም በሌሎች ሀገሮች ያለው ግን በጣም ጠንካራ ነው በጣም ሂዩጅ ነው ኦርጋናይዝድ ነው እንደነ ናይጄሪያ ኮሚሽን ደረጃ ነው ደቡብ አፍሪካ በኮሚሽን ደረጃ ነው እንደነ ብራዚል የተከላካይ ጠበቆች ጽፈት ቤት በየ26 ግዛቶች ነው ያሏት ብራዚል በ26ቱም ግዛቶች አሉ በብሔራዊ ደረጃ አለ ናሽናል ፓብሊክ ዲፌንደርስ ትሬኒንግ ኮሌጅ ሁሉ አላቸው ናሽናል ፓብሊክ ዲፌንደርስ አሶሲኤሽን ሁሉ አላቸው ማህበር ሁሉ አላቸው አሜሪካ በጣም ጠንካራ ነው አሜሪካ ያው ተጠሪነቱ ለፍርድ ቤት ነው በአሜሪካ ለይግባኝ ሰሚ ለጠቅላይ ፍርድ ቤት ነው እኛ ጋርም ተጠሪነታችን አሁን ለጠቅላይ ፍርድ ቤት ነው እንደነ ኮሚሽን ያሉ እንደ ናይጄሪያ ደግሞ ለቀጥታ ለህዝብ ነው ለምክር ቤት ነው ሶ በጣም በሪሶርስም በስታፍም በጣም ጠንካራ ነው ሳይኮሎጂስቶች አሏቸው የቋንቋ ተርጓሚዎች አሏቸው በበጀትም በጣም ጠንካራ ነው ዶነሮችም በጣም ቀጥታ በሚያዩበት ሁኔታ ቪዚብል ሆኖ ነው በጣም አግሬሲቭሊ ነው እየሰራ ያለው በዜጎች መብት ላይ በጣም ትልቅ ምርታ የሚያሳዩ ስራዎችን እየሰራ ነው ያለው በሌሎች ሀገሮች እኛ ጋር 80% በላይ ህብረተሰብ ደሃ ነው ግን ለዛ ከ80% በላይ ለሆነው ለህብረተሰብ ክፍል እየተሰጠ ያለው አገልግሎት በጥቅት ተከላካይ ጠበቆች ነው ግን ካለፉ 27 አመታት በብዙ ሁኔታ ትኩረት የተነፈገ ተቋም ነው ምክንያቱም የህግ በላይነት እንዲከበር የሚፈልግ አልመሰለኝ በነግምት ማለት ነው ይሄንን መፍትሄ ለመስጠት ካለኝ ግዛ አንጻር ቶሎ ለማንሳት ያለው መሰረታዊ ስለሆነ 1998 ቤዝላይን ጥናት ተሰርቶ ነበር በቀድሞ ያቅም ግንባታ ሚኒስተር መስሪያ ቤት በዛ ቤዝላይን ላይ ሌጋል ኤድ ራሱን የቻለ ተቋም ሆኖ ተጠርነቱም በተመለከተ በግልጽ ተመልክቶ መቀመጥ አለበት የሚል ነበር እሱ ብቻ ሳይሆን የግል ጠበቆችም ከሳሽ አይደለም ፍቃድ መስጠት የነበረበት ኒውትራል ተቋም ነው የግል ጠበቃ ላይሰንስ ብሰጣው ጠቅላይ አቃቤ ሆኖ ነበር የለበትም የሚል በዛ ሰነድ ላይ ተመልክቷል ይሄን ታሳቢ ተደርጎ እንግዲህ ስራዎች ሳይሰሩ እስካሁን ቆይቷሉ ነገር ግን ባለፉት 2 አመታት ብዙ ለመልካም የሚባሉ ስራዎች ተሰርቷሉ ከዚያም ከ60% በላይ ባለሙያ እንዲጨመር ተደርጓል የበላይ አመራርም ድጋፍ አለ ግን ከጥቅማ ጥቅምና ክፍያ አንጻርም ያው አውንታዊ የሆኑ ነገሮች አሉ በፌደራል ደረጃ ብዙ የሚቀሩ ነገሮች ቢኖሩም በዚህ አጋጣሚ ተከላካይ ጠበቆችን አፕሪሼት ማድረግ እንፈልገውና ምናልባት ያልተዘመረላቸው ጀግኖች ናቸው ብዬ መናገር የምችለው በዚህ በጸረ ሽብር ህግ በግፍ በፖለቲካ እስረኞች ላይ በሚደረገው ነገር ከ90% በላይ ኬዞችን መክፈል ለማይችሉ የህብረተሰብ ክፍሎች ከወልቃይት ከተለያዩ የሀገሪቱ ክፍሎች በሽብር የተከሰሱ ሰዎች በማንነታቸው በብሔራቸው ምክንያት ወደ ፖለቲሳይዝ ተደርጎ የተከሰሱ ሰዎችን በመርዳትና በማገዝ ነፃ የህግ አገልግሎት በመስጠት ትልቅ ድርሻ አበርክቷል ነው ያልተዘመረላቸው ጀግኖች ናቸው ተከላካይ ጠበቆች ስለዚህ በወንጀል ፍትህ አስተዳደር እንዲሁም በብሔራዊ የሰብአዊ መብት ድርጅት መርሃ ግብር ተከላካይ ጠበቃ ትልቅ ስፍራ አለው በህገ መንግስቱም ቀጥታ በህገ መንግስት የተቋቋመ ተቋም ነው
በፌደራል ፍርድ ቤቶች ማቋቋሚያ አዋጅ 25 ህዝባር 1988 አንቀጽ 16 ላይ ነው ተመሰረተው። ሌላ ሴኮንደሪ ሌጅስሌሽን የለም። ሌጅስሌሽንም ያስፈልጋልና እንደ ተቋም ማጠናከር አስፈልጋጊ ነው። በበጀትም ማጠናከር አስፈልጋጊ ነው። አሁንታይ ነገሮች አሉ፣ ግን የሚቀሩ ብዙ ነገሮችን ምናልባት ወንድሜ የሚሰማው ነገር ከተናገረ በኋላ ምናልባት ኋላ እመጣበታለሁ። የሚቀሩ ነገሮችን አመራሩን ድጋፍ የበላይ አመራር በጉባኤ ደረጃ አሁን ጥሩ እይታዎች አሉና አይ ሆፕ የጠራ ነገር ስመጣ ወይም የጠራው ውሳኔዎችን ለህዝብ ዲስክሎዝ ለማድረግ የሚያስፈልጉ ውሳኔዎች ላይ ስደርስ ወደፊት ቃል በዚህ ሚዲያ ተገለጸ ራስን የቻለ ፕሮግራም መስራት የሚያስፈልግ ይመስለኛል። ለምን መሰለ? እኔ ብዙ ጊዜ የተከላካይ ጠበቆች ጽፈት ይባል አይሰማም እንደው ብዙ የህግ ባለሙያዎችም ጥምር የተከላካይ ጠበቆች ለሚለውን እንት ያለን አራዳደም ጥሩ መስሎ ታየኝምና ባለሙያም ያለ መሆንም ያን ያህል ግን እዛ ይበለንም ሰዓትን ለመቆጠብ እስኪ ባጭሩ ዲግሪ ያላቸው ከመቶ በላይ ባለሙያዎች ናቸው እኛ ጋር ያሉት። ዲግሪ ያለው ከመቶ በላይ ባለሙያ ነው መደቡ። ነገር ግን አሁን ባለው ሁኔታ ወደ 70 80 አካባቢ የተጠጋለ ባለሙያ አለ። አስተዳደር ሰራተኞች አሉ፣ ያንን እና ኃላፊዎች አሉ። እና ብዙ ይጅ ተቋም ነው እንደ ተቋም ካለን ሰዓት አንጻር ነው እንግዲህ ምናልባት እንደ ጥያቄ መነሻ ደግሞ ራሱን የቻለ ፕሮግራም ቢታዘጋጁ ሞር ይሄንን በተመለከተ ህዝብ ማወቅ ያለበትና የተቋሙን አስፈላጊነት ለህዝብ መግለጽ የምንችለው መድረክ ቢታዘጋጁ በጣም ወነት ነው። ተመልካቾቻችን የህግ የበላይነትን መሰረት በማድረግ አንዳንድ ነጥቦችን አንስተናል። ከውይይታችን ትምህርት እንዳገኛችሁ ተስፋ እናደርጋለን። ሰላም አመሰግናለሁ።